ከደራሲው ያልተቀበልናቸው የወጎች መጣጥፎችና የተውኔት ድርሰት ውስጥ በውበት ሳሎን ውስጥ የተሰኘውን ደራሲው እንዳለጌታ ከበደ ይተርክልናል። ያልተቀበልናቸው እነዚህ ተረኮች ፈጠራዎች አይደሉም። አንድ ሰው ኑሪዋለው ድርሶብኛል በሌላም ላይ ሲደርስ አይቻለው ሰምቻለውም ብሎ ያጫወተኝ ግጥመኛዊ ተረኮች እንጂ ሙሉ ለሙሉ ልብ ይወለዳቸው አይደሉም። ባለ ግጥመኙ ደግሞ ወጣት ነው። ወጣቱ የተማራሪነት የተጠራጣሪነትና የተገፍታሪነት ባህሪ ባለቤት መሆኑን ልብ ብለው ያዩትና ቀርቡ የመረመሩት ሊመሰክሩ ይችላሉ። ጸጉር አስተካካይ ነው። የውበት ሳሎኑ የራሱ ነው። በውበት ሳሎኑ ውስጥ ከሱ ውጪ ሌሎች አራት ባለሙያዎች አራት በአምስት በሆነው ክፍል ውስጥ ውሃ ሰማያዊ ጋዋን ለብሰውና ወንበራቸውን ዘርግተው የደንበኞቻቸውን ጸጉርና ጺም ያሰማምራሉ። እኔ የነሱ ደንበኛ አይደለሁም። የኔ ደንበኛ ሳሚ ነው። ሳሚ ነው የድርጅቱ ጌታ። ሳሚ ዝም ማለት አይሆንለትም። ዝም ማለት አለመቻል ብቻ ሳይሆን ሲያወራ ጮክ ይላል። ጮክ ማለቱ ብቻ ሳይሆን አልፎ አልፎ ከስራው ተዘናግቶና መቀሱን አስቀምጦ የእጁን እንቅስቃሴ በማብዛት ትረካውን ድራማዊ ያደርገዋል። ሳሚ ትረካውንም ድምፁንም እንቅስቃሴውንም መመጠን አይሆንለትም፣ ይትረፈረፍበታል። ሳሚ ጸጉር ቤት ገብቼ በወጣ ቁጥር በጨዋታ መሃል የሚያነሳቸው ሐሳቦች ለረጅም ጊዜ እንደ ቀትር ጥላ ይከተሉኛል። አብዛኛውን ጊዜ የሚያነሳው ሐሳብ በቀላሉ በልቦናዬ ውስጥ ፍራይ ዘርግቶ ቄጤማ ጎዝጉዞ ሲቀመጥ ሐድራው ሲሞቅለትና ሲደላደል ይታወቀኛል። እንዲህ ያለውን ሐሳብ ደግሞ ለሌላው ካላወቁት ወይ ካልጻፉት በመለምለም ምትክ እንደሚደርቅ እንደሚጠወልግና ፍሬ አልባ እንደሚሆን አምናለሁ። እናም በትን የአሻራህን ዘር ይዘኸው እንዳትቀበር ብሏልና ደበበ ሰይፉ በአንድ ግጥሙ፣ በቤተ ውበቱ ውስጥ ታድሜ የኮመኮምኳቸውን መራር እውነቶች ለብቻዬ ልቆዝምባቸው አልፈለግኩም። ቁራጭ ትረካዎቹን ከራሴ የምናብ ጨዋታና ቀላት ጋር ለውሼ እንዲህ አቀነባበርኳል። አሁንም ትጽፋለህ አይደል? መጽሐፍ ደስ የሚል ነገር ይመስለኛል። እኔ ማንበብ ብወድም ለንባብ ጊዜ የለኝም። አንብቡ ብለው የሚመክሩን ምሁራንም አንብቡ ለማለት እንጂ ለማንበብ ጊዜ አላቸው አይመስለኝም። እንደምታየው ነው፣ ሰው ከኑሮ ጋር እየተላፋ እየተጋፋና ቅድምድም ውስጥ እየገባ ነው። የሕይወቱን ጎተራ ለመሙላት መታገል ይጠበቅበታል። የክፍት የሥራ ቦታ ማስታወቂያ ገጾችን ሲያገለበጥ የምታየው ሁሉ ከርቀ ስታየው አንባቢ ይመስላል። ልንገራ አይደል፣ አንባቢው ጥቂት ነው። ታሳዝኑኛላችሁ። እኔ ከኢትዮጵያ ውጪ ሱዳንና ሊቢያን አውቃለሁ። እንደኛ አገር የሚጽፍ ሆኖ በተዋረደ ሁኔታ ሕይወቱን የሚገፋ ሰው አላጋጠመኝም። ገራሚ አገር አለኝ ሳሚ። ቀጠለና እናንተ የምትጽፉ ሰዎች በፍጹም እንዳትሸወዱ፣ ተሸውዳችሁ ሕዝቡ እንዳትሸነግሉት። ማንበብ መማርና ተሰጥኦ ብቻውን ምርጥ ጸሐፊ አያደርግም። መሄድ አለባችሁ፣ መዞር አለባችሁ። የጎረቤት አገራት አኗኗር ምን እንደሚመስል መፈተሽ አለባችሁ። እና ለመታደል እዚህ አገር የሚጽፍ ሰው፣ በተለይ ፖለቲካ የሚጽፍ ጋዜጠኛ ተሳቆ ነው የሚኖረው። መረጃ አያገኝ፣ ነጻነት አያገኝ፣ ሆዱን አይሞላ፣ ክብርን አይቀዳጅ። በየአቅጣጫው እንደባዘነ የቆቅ ስጋ እንደለበሰ ፍጥረት ኮሽ ባለ ቁጥር እንደደነበረ ፍጻሜው እስር ቤት ወይ ስደት ይሆናል። ወንድሜ ሱዳን ውስጥ አንድ ጋዜጠኛ በአውቶቡስ መሳፈር ቢፈልግ መታወቂያውን በማሳየት ብቻ በነጻ እንደሚሳፈር ታውቃለህ? ሱዳን ውስጥ አንድ ግለሰብ ጋዜጠኛ መሆኑ በአንድ ተሳፋሪ ከታወቀ ተሳፋሪው የተሻለ ወንበር ለቆ በአክብሮት እንደሚያስተናግደውስ ታውቃለህ? አየ እነሱ እዚህ ደርሰዋል።
ጋዜጠኛውና ደራሲው ደንጋጣና በርጋጋ እንዲሆን ሳይሆን ኃላፊነት ተሰምቶት ላከበረው ማህበረሰብ ፈጥኖ እንዲደርስ ነው የሚያደርጉት። ሱዳን እንኳን ባቀመው እንዴት አደርጋለች? ኢትዮጵያ ውስጥ ያለው ትልቁ ችግር ምን እንደሆነ ታውቃለህ? ልክህን አለማወቅ ነው። ሀበሻ መንጠራራት ይወዳል። ካለ እኩያው ትግል ይጀምራል። እንደ አራያ ምንቆጥራቸው ቻይናዎችን ወይም አሜሪካኖችን ይሆናል። መንግስትም ጋዜጠኛም ሲናገሩና ሲጽፉ እንደ ሰለጠኑት ሀገራት ለመሆን ይላሉ። እዚያም አገናነን አንደርስባቸውም። ለምን እዚያ አፍንጫችን ስር ያሉትን ከጎረቤቶቻችን ከሱዳን ጋር ከኤርትራ ጋር ከናይጄሪያ ጋር እንወዳደርም? ለምንድን ነው የምንንቃቸው የምናርቃቸው? ሁላችንም የአፍሪካ ስም ሲነሳ ጦርነት የነገሰባት አህጉር መሆኗን ብቻ ነው ትዝ የሚለን። ሱዳን እኮ በብዙ ነገር ከኢትዮጵያ እንደምትሻል ያወቅኩት ሄጄና አይቼ ነው። የሰማሁትን አይደለም ምነግርህ፣ ያየሁትን ነው፣ በአይኔ ያየሁትን። በሁለት ዓመት ቆይታ ውስጥ ሱዳንን አብጠርጥሬ አይቻታለሁ። እንኳንም ሄድኩ፣ ኢትዮጵያ ገና ብዙ እንደሚቀራት በህልም ዓለም ውስጥ ያለች ድንብርብር ያለችና ወደ የትኛው አቅጣጫ እንደምትሄድ ግራ የገባት አገር መሆኗን ያወቅኩት እዚያ ሂጅ ነው። ደግሞ አናፍርም። ኢትዮጵያ እንግዳ ተቀባይ ሀገር ይባልልኛል። እንግዳን መቀበል፣ ስደተኛን ማስተናገድና የተከፋን ማባበል ምን ማለት እንደሆነማ ሱዳን ትናገር። ሱዳን ውስጥ በረመዳን ወር በአፍጥር ሰዓት እንዲህ በየጎዳናው በየአደባባይ የሚንቀሳቀስ ሰው አታገኝም። አዳሜ ሱቁን ዘግቶ መኪናውን አቁሞ አረቢያ መጅሊሱን አስፋልት ዳር ዘርግቶ የሚበላ የሚጠጣውን ይዞ ሰብሰብ ብሎ ነው መንገድ ዳር የሚያፈጥረው። የምትጋበዘው ተለመነ ነው። ማንም ሰው ቢቀላቀላቸው ማነ ከየት ነህ ብለው በጥያቄ አጣድፉትም። ለዚህ ለተራበ ወይም እግር ጥሎት አጠገባቸው ለደረሰ መልካም ነገር በማድረጋቸው ፈጣሪን እንዳስደሰቱ ሆኖ ይሰማቸዋል። አለንልህ እንጂ እኛ አይደለም ከማናቀው እንግዳ ጋር ተካፍለን ልንበላ አንድ ማህፀን ከተጋራን ወንድማችን ብዙ ነገር የምንደብቅ። አጠገባችን ሱዳን እያለች ቻይና፣ ጃፓን፣ ጀርመን፣ አሜሪካ እንላለን። የእነሱ የልማትና የዲሞክራሲ ተመክሮ ንቅሰም እንላለን። ዱባና ቅል፣ አንዳችን ዶሮ አንዳችን ንስር፣ የሚያመሳስለን ዝርያችን ብቻ ነው። ክንፋችን ጥፍራችንና መንቆራችን የተለየ ነው። አኗኗራችንና አዋዋላችን ብቻ ሳይሆን አስተዳደራችን ለየቅል ነው። እኛ እንደ ዶሮ ገና መሬት ላይ ነን። እንደ ሰለጠኑት አገራት እንደ ንስሮቹ ከርቀት አናይም። ከቆጥ አላለፍንም። ራሳችንን አልቻልንም። ራሳችንን መሆን አልቻልንም። ጥገኞች ነን። የምናኖረውና የሚያኖረን አለ። ስለዚህ እነሱን ለመምሰል ገና ነን። እንኳን ሩቅ ያሉት ንስሮቹ ቅርብ ያሉት አፍሪካውያን ዶሮዎች ተፈትልከው ሄደዋል። የሰው ልጅ እንዴት እንደሚኖርማ የዛሬን አድርገውና ሄደን ተዘዋውረን አየ ነው። አየ እኔ የደርግ ልጅ ነኝ። ማለቴ አባቴ የደርግ ወታደር ነው ማለቴ ነበረ። ምናልባት ኮሎኔል በዛብህ ሲባል አንብበ ወይም ሰምተ ይሆናል። የእሱ ልጅ ነኝ። አባታችን የሞተው ኢህአዴግ ሊገባ ሲል በሰሜን ግንባር ነው። ምጽዋ በሻቢያ የተያዘች ዕለት አባቴ ሕይወቱን አጣ። እናታችን ኤርትራዊት ናት። አባታችን ደግሞ የመሐል አገር ሰው፣ ያገኛት አስመራ ሄዶ ነው። እናቴ ጣሊያንኛ፣ አረብኛ፣ ትግርኛ እነዚህን አቀላጥፋ ነው የምትናገረው። አባቴ ያያት ቀን ወደዳት። ሊያገባት ወስኖ ሐማሴናዊ ጓደኞቹን ለሽምግልና ለመላክ ሲያማክር አትስተካከልህም፣ ትበዛብሃለች ብለውት ነበር። ወላጆቿ ሀብታም ወይም ባለሥልጣን ሆኖ አይደለም። ሐማሴን ልጁን የሚድረው ዘር ቆጥሮ ነው። ይሄ ነገር ግን ለአባቴ አልሰራም። አባቷ ለኢትዮጵያ አንድነት ከመቆም የተሻለ የኢትዮጵያዊነት መገለጫ የለም ብሎ የሚያምን ነበር። ባይገርም አያቴ ምን የመሰለ ቤት ከአካባቢው አንደኛ ነው ተብሎ የሚነገርለት ቤት ሰርቶ ግድግዳውን ቀለም ከመቀባት ይልቅ ከጥግ እስከ ጥግ የለበዱት በጋዜጣ ነበር። አቅም አንሷቸው ይመስላል? አይደለም፣ ሆን ብለው ነው። አያቴ ስለ ሐማሴን የኢትዮጵያ አካል መሆን የሚያወራ መጽሐፍ ብትል ጋዜጣ ብትል አንድ የማያመልጣቸው ትጉ ሰው ናቸው። ባንዲራችን የሐማሴን ድምፅና ሰንደቅ ዓላማችን የቱን አንስ የቱን ልቶ ቤታቸው የገባ ሰው ወደደም ጠላ አይኑን ግድግዳ ላይ ማሳረፉ አይቀርም። ማንበብ ከቻለ በግድግዳው አያቴን በቀላሉ ያውቅበታል፣ አያቴን ያነብበታል። እናትና አባቴ እንደ ተጋቡ ሰሞን አያቴ ለአባቴ ከሰጡ ስጦታዎች መሃል አንዱ አንድ ጥቅስ ነበረ። ግጥም ነው።
ያጥቅስናቴ በጥንቃቄ ስታስቀምጠው ቆይታ ካንድ ትውልድ በኋላ ለኔ ሰጣኛለች። እኔ ደግሞ አግብቼ ልጅ ወልጄ ልጄ እኔ ድረስኩበት እድሜ ላይ ሲደርስ ለልጄ ወርሶ ይሆናል። መቼም ያኔ የኢትዮጵያና የኤርትራ ጣፈንታ ይለወጥ ይሆናል። ምንድም ያናደኝ ታቃለ ኢሳያስና መለስ ዜናዊ ኤርትራን በአዲሱ ኤርትራውያን ትውልድ ልቦና ውስጥ እንደ አዲስ ሰርተዋታል። ያ አራተኛ ወንበር ላይ ያለው ልጅ አስመራ ኢንጂነር ነበር። የነጻነት ማጣት አንገፍግፎት የሻቢያ ሁኔታ አስጠልቶት ነው ስንት መከራ አሳልፎ እዚህ ደረሰው። ህልሙ አሜሪካ ለመሄድ ነው። ፕሮሰስ ጀምሯል። ይኸው እግር ጥሎት እዚህ እኔ ጋር ተቀጥሮ ይሰራል። ከእናቴ የወረስኩትን ግጥም ይሄ ሰው አንድ ቀን ካልሰረቀኝ በቀር ማንም ይወስድብኛል የሚል ግምት የለኝም። ግጥሙ ምን መሰለ የሚለው ከበደ ሚካኤል ናቸው። በወጣትነት ዘመናቸው በ1937 ዓመት ነው የጻፉት። ሐማሴን የኔ አካል እውነተኛ ደሜ ልዩነት የሌላት አምሳለ ቀለሜ ተቆርጣ የሄደች በግብ ተነጥላ ስጋዬና ጥንቴ የኔ ቁራጭ ገላ። ጋሽ ከበደ ተቆርጣ ሄደች ያሉት ኤርትራ ያኔ በእንግሊዝ ቁጥጥር ስር ስለነበረች ነው። የሆነ ሆኖ እኛ ተወለድን። የወላጆቻችን ፍሬዎች እኔና ታናሽ ወንድሜ ብቻ ነን። እድገቴ ሐማሴን አስመራ አካለ ጉዛይ ነው። ልጅነቴ በጣም ደባሪ ነው። ምን ልበልህ፣ ልጅነቴ ቀኑ ሙሉ ሲያዛጋ እንደሚውል አፍ ነበር። ቅርፍፍ ያለ ጎታታ፣ ቀርፋፋ፣ የመጨረሻ ደባሪ። ስቄ ፈገግ ብዬ ሆያ ሆዬ ጨፍሬ ከኩዮቼ ተላፍቼ በሸርተቴ ተዝናንቼ ተሯሩጬ ባልና ሚስት ተጫውቼ የማውቁልህ አይመስለኝም። ለምን እንደሆነ ታውቃለህ? አባቴ ጥቁር ስለነበር የእናቴ ዘመዶች ዝለምኤ ምገጎ ይመስል ይሉት ነበር። ምጣድ የመሰለ ግንባር ያለው ማለታቸው ነው። ጠቋራ እናቴ ከመሃል አገር ሰው ጋር በመጋባቷ በመውለዷ ዘመዶቿ ተቀይመዋታል። ጓደኞቿ ሸርድደዋታል። ጎረቤቶቿ ንቀዋታል። በመሃልኛ ተጎዳ ነው። እኔ ትምህርት ቤት ሲሄድም ሆነ ሰፈር ከጓደኞቼ ጋር ስጫወት ኤርትራውያኑ ይጸየፉኝ ነበር። ተቧድኖ ይሰድቡኝ ነበር። በፍጹም ደስተኛ አልነበርኩ። ሁሌ እንደተከፋው እናቴን ስጠይቃት ለምንድን ነው ምንም ሳላረጋቸው አድጌ ብለው የሚሰድቡኝ ስላት እነሱን ተዋቸው ቆሻሾች ናቸው ትለኛለች። እኔ ግን አልቀበላትም። ቆሻሻማ እኔ ነኝ። ከእኔ ጋር የማይጫወቱት እኔ ቆሻሻ ብሆን ነው እላለሁ። ግን ምን ብለው ቢያሳድጓቸው ነው እንደዚያ የተጠላሁት? በቃ ጥላቻቸው ሲበረታ በጉልበት ሆነ መመልሰው። ተማች ወጣኝ። በቴስታ ጭንቅል ጭንቅላታቸውን እየገጫጨሁ መቆሚያ መቀመጫ ሰጠኋቸው። ምላሳቸውን መቻል ሲያቅተኝ በቴስታ ጭንቅላታቸውን። እናቴ በሁኔታ የግራ ገባት። ሥራዋ በየጊዜው በእኔ ምክንያት መንገላታት ሆነ። የማይከሳትና የማይወቅሳት ጎረቤት አልነበረም። የአባቱ ልጅ ነው ተባልኩ። ተነጋግሮ ከመተማመን ይልቅ በጉልበቱ የሚመካው አባቱ እንዴት ቢያሰለጥኖ ነው ተባለ። ያስቃል። እንዴት ነው የምተማመነው? ያልተዘራብኝን። ቆየ ቆየና እንዳልኩ አባታችን ሞተ። አባታችን የሕይወቱን ግማሽ ዘመን ከገንጣይ አስገንጣዮች ጋር ሲታገል ነበር የጨረሰው። ዘመኑን ያሳለፈው እንደ ቀበሮ ጉድጓድ ውስጥ ነው። አባታችን ጀግና እንደነበር የምትነግር እናታችን ናት። እናታችን አባታችን ስለፈጸማቸው ጀብዱ ስትነግረን ባሏ አይመስልም ትመሰጣለች። የሆነ ሆኖ ሞተ። የቀብር ስርዓቱ ልዩ ነበር። ለአንድ ብሔራዊ ጀግና የሚደረግለት አይነት ቀብር ተፈጸመለት። በትክክልም ትልቅ ሰው እንደሆነ አየው። አባቷ በመውለዷ ዘመዶቿ ተቀይመዋታል። ጓደኞቿ ሸርድደዋታል። ጎረቤቶቿ ንቀዋታል። በመሃልኛ ተጎዳ ነው። እኔ ትምህርት ቤት ሲሄድም ሆነ ሰፈር ከጓደኞቼ ጋር ስጫወት ኤርትራውያኑ ይጸየፉኝ ነበር። ተቧድኖ ይሰድቡኝ ነበር። በፍጹም ደስተኛ አልነበርኩ። ሁሌ እንደተከፋው እናቴን ስጠይቃት ለምንድን ነው ምንም ሳላረጋቸው አድጌ ብለው የሚሰድቡኝ ስላት እነሱን ተዋቸው ቆሻሾች ናቸው ትለኛለች። እኔ ግን አልቀበላትም። ቆሻሻማ እኔ ነኝ። ከእኔ ጋር የማይጫወቱት እኔ ቆሻሻ ብሆን ነው እላለሁ። ግን ምን ብለው ቢያሳድጓቸው ነው እንደዚያ የተጠላሁት? በቃ ጥላቻቸው ሲበረታ በጉልበት ሆነ መመልሰው። ተማች ወጣኝ። በቴስታ ጭንቅል ጭንቅላታቸውን እየገጫጨሁ መቆሚያ መቀመጫ ሰጠኋቸው። ምላሳቸውን መቻል ሲያቅተኝ በቴስታ ጭንቅላታቸውን።
እናቴ በሁኔታ የግራ ገባት። ስራዋ በየጊዜው በእኔ ምክንያት መንገላታት ሆነ። የማይከሳትና የማይወቅሳት ጎረቤት አልነበረም። የአባቱ ልጅ ነው ተባልኩ። ተነጋግሮ ከመተማመን ይልቅ በጉልበቱ የሚመካው አባቱ እንዴት ቢያሰለጥኖ ነው ተባለ። ያስቃል። እንዴት ነው የምተማመነው? ያልተዘራብኝን። ቆየ ቆየና እንዳልኩ አባታችን ሞተ። አባታችን የህይወቱን ግማሽ ዘመን ከገንጣይ አስገንጣዮች ጋር ሲታገል ነበር የጨረሰው። ዘመኑን ያሳለፈው እንደ ቀበሮ ጉድጓድ ውስጥ ነው። አባታችን ጀግና እንደነበር የምትነግር እናታችን ናት። እናታችን አባታችን ስለፈጸማቸው ጀብዱ ስትነግረን ባሏ አይመስልም ትመሰጣለች። የሆነ ሆኖ ሞተ። የቀብር ስርዓቱ ልዩ ነበር። ለአንድ ብሔራዊ ጀግና የሚደረግለት አይነት ቀብር ተፈጸመለት። በትክክልም ትልቅ ሰው እንደሆነ አየው። በወያኔ አማርኛ ልጠቀምና አባታችን ሙሰኛ አልነበረም። በነገራችን ላይ ወያኔ ማለት ስድብ አይደለም። ወያኔ አመፀኛ አምቢባይ ማለት ነው። ለዚህም ነው እነ መለስ ዜናዊ ራሳቸውን ህወሓት ህዝባዊ ወያኔ ሓርነት ትግራይ ያሉት። እነሱ ግን ራሳቸውን ወያኔ ብለው እየጠሩ ከትግርኛ ቋንቋ ተናጋሪ ውጭ ያለ ሰው ወያኔ ስላቸው ይናደዳሉ። እና ወደ ቀደመው ነገሬ ልመልስህና አባቴ እንዳሁኖቹ ሙሰኛ ክራይ ሰብሳቢ አልነበረም። አስመጭና ላኪ አልነበረም። 22 ቦሌ፣ ሰሚ፣ ሱሉልታ፣ ቡልቡላ በየክልሉ ህንፃ አልነበረው። ባለ 5 ኮከብ ሆቴል የከፈተ አልነበረም። ነጭ ድሃ ነበር፣ ሙለጭ ያለ ድሃ። አንድነት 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 እያለ ብቻውን ቀርቶ በደሞዙ ብቻ ቤተሰቡን ሲያስተዳድር የቆየ እና ሞተ። እሱ ሲሞት እናታችን ጨለመባት። በምን ታኑረን? ኤርትራዊቷ እናታችን የመሃል አገር ኮሎኔል በማግባቷ ከአጎቷ ገዳዮች ጋር በጋብቻ ተዛመደች የተባለችው እናታችን ኑሮ ተደናቀራት። ስራ የላት፣ በትምህርቷ አልገፋች። ቢጨንቃት ከራሷ ጋር ብቻ ተመካክራ ይመስለኛል አዲስ አበባ 5 ኪሎ ቅድስት ማርያም አካባቢ አክስታለቻችሁ እህቱ ናት። መቼም አሞራ ይብላችሁ ብላ ሜዳ ላይ አትበትናችሁም። ማርያም አስመረይትን አምናታለሁ። የትም መቼም አጥላችሁም አለችና ይዛን ወደዚህ መጣች። ማርያም አስመረይትን ታውቃታለህ? የአስመራዋ ማርያም ትዝ ይልህ እንደሆነ ጋሽ ስብሐት ገብረ እግዚአብሔር የተቀበረ ለታ ስላሴ ተገናኝተን ነበር። እዚህ ያሉ ጸጉር አስተካካዮች ስራዬን ትቼ ቀብር በመዋሌ እንደ ጉራ እንደ ስራ ፈት ቆጥረው ነበርኩ ለማለት ያህል ፎቶ ተነስቼ ፌስቡክ ላይ ለመለጠፍ ያህል መስሏቸው ነበር። ግን አይደለም። ጋሽ ስብሐትን የወደድኩት በአንድ ስራው አስለቀሶኝ ነው። በ5-6-7 አጭር ትረካው እንዳይመስልህ። አይደለም። እኔን ያስለቀሰኝ በአንድ ግጥሙ ነው። ሰዎች እንዲህ በግጥሙ ምናምን ስላቸው ይዘባረኩ ይመስላቸዋል። አየህ፣ ጋሽ ስብሐት ስለ ማርያም አስመረይቲ ጽፏል። ማርያም አስመረይቲ በቀን ፍዳችንን ተመልከቺ ምናምን እያለ። እናቴ በማርያም አስመረይቲ ትምክህት ነበራት። የምታነግሳት በየወሩ ነበር። ቄጤማ ጎዝጉዛ፣ ዕጣን አጭሳ፣ ሹሩባ ተሰርታ፣ በወርቆቿ አጊጣ። በቃ ምን ልበልህ፣ ምን እያልኩ ነበር? አዎ፣ ስለ ማርያም አስመረይቲ ታነግሳት ነበር። እናታችን ወደ አዲስ አበባ ይዛን መጣች። እህቱ አባቴ እንደ አንዳንድ የኢትዮጵያ ወታደሮች አስመራ ውስጥ አንዷን ወይዘሪት ወዶ ትዳር መመስረቱን ዜና እንጂ የሁለት ልጆች አባት መሆኑን ታውቅ የነበረ አይመስለኝም። መጣን። ደግነቱ እህቱ ለወንድሟ ልዩ ፍቅር ስለነበራት አንቀባራ ጥሩ ትምህርት ቤት አስገብታ ቆንጆ ቤት ተከራይታ ምኑንም ምናምኑንም አሟልታ አቋቋመችን። መጣለ ደግሞ ሌላ ፈተና። ከአስመራ ስንነሳ እነዚያ የጠሉንና የተጣሉንን ልጆች ጎረቤቶች በመሸሻችን ደስ እንዳልተሰኘን ወደ አገራችን ገባን ብለን በአባት አገራችን እንዳልኮራን ጉዳዩ ሌላ ሆኖ ጠበቀን። አፋችንን የፈታነው በትግርኛ ስለነበር አማርኛ ዳገት ሆኖብን ስንኮላተፍ በዕድሜ ኩዮቻችን ይሳቅብን ነበር። ደግሞ ከአስመራ መምጣታችን ስለሚታወቅ ልጆቹ ስድቡን ከየት እንዳመጡት አናቅም። ሻቢያ እያሉ ይሰድቡናል። ሻቢያ ሻቢያ፣ የናጡት ነካሾች ይሉናል። ሌላም ሌላም ነገር ይሉናል። ዞረብን። በተለይ እኔ አቃተኝ። እንዴት ልቋቋመው? ሰው እንዴት በሁለት አቅጣጫ ይወገራል? እዚያ በአባታችን ዘር ምክንያት፣ እዚህ በእናታችን ዘር ምክንያት ተጠላን። ታዲያ የእኛ አገር የቱ ነው? ማን ነው የእኛ ናቸው የሚለን? የት ብንሄድ ነው የምንወደደው? እኛንን ሻቢያ? እኛንን የናጡት ነካሾች? ከእናታችን ጋር ማን ቡና ይጠጣ? ማን ሰላምታ ይለዋወጥ?
ሰላይናት ጆሮ ጠቢናት ተባለ። ገንዘብ ሰጥቶ የላካት ኢሳያስ አፈወርቅ ነው ተባለ። አባታችን ከሻቢያው ኢሳያስ ሰራዊት ጋር እንዴት እንደተናነቀ የሚናገርለት ጠፋ። ባልዋልንበት ተወቀስን። እናም ወደ ለመድነው ብቸኝነታችን ተመለስን። የዚህኛው ግን ይበሳል፣ ይጎመዘዛል። በገዛ ሀገራችን ተገለልን። ሁለቱን 3 ዓመት ቆይቶ ኢህአዴግ ገባ። ኢህአዴግ ሲገባ ኢህአዴግ የደርግ ሰራዊት ብሎ የሚጠራው ጦር ላይ የደረሰውን እንግልት፣ የቅስምና የስም ስብራት ያው የምታውቀው ነው። በአባቴ ስር የነበሩት ወታደሮች ክብራቸውን ጥለው ተራ መስለው ይበሉት ይጠጡት አጥተው ለማኝ ሆኑ። ለማኝ ለማኝ ለማኝ። የአባቴ አቻዎች እጃቸውን ሰጥተው ወደ ማሰልጠኛ ካምፕ ገቡ። ታድሶ ተባሉ። ያንዳንድሽ መሳሪያ ነሳለሁ፣ በተቃዋሚ ፓርቲ ታቀፋለሁ፣ አመፅ ቀሰቅሳለሁ፣ እንቀሸቀሻለሁ ብቲ ወዮልሽ ተባሉ። ታዘዙ። ሁሉም ነገር ብትንትኑ ወጣ። የአንድነታችንም ነገር ገደል አፋፍ ላይ ደረሰ። ደርግ እንደ ቀደምት የኢትዮጵያ ነገሥታት በራሱ መንገድ የሰፋውን የአንድነት ኮት እንደ መንፈስ አለበሰን። ኢህአዲግ መጣና ኮተት ነው ብሎ ገፈፈን። ደርግ ኮተኮተው፣ ኢህአዲጋን ኮተኮተው አለን። ደግነቱ ይች አገር እንደ አላዛር ናት። እውነት እንደ አላዛር ናት። ብትሞትም ትነሳለች፣ ብትዘም ትቃናለች፣ ብትጎድል ትሞላለች። ማድጋዋ በረከት አለው። አንድ ቀን ቤት ውስጥ ቁጭ ብለን ቡና የተጠጣ ማታ ነው። ቴሌቪዥን ተከፍቷል። መለስ ዜናዊ በመስኮቱ ብቅ አለ። ጋዜጣዊ መግለጫ እየሰጠ ነበር መሰለኝ። ወታደሮቹ የደርግ አሽከሮች ናቸው፣ የጦር መኮንኖቹም ከህዝቡ የሚሰርቁ ሌቦች ናቸው አይነት ነገር ተናገረ። ቃል በቃል አልያዝኩትም፣ ብቻ የቀድሞውን ጦር የሚያንኳስስ ነገር ተናገረ። ለሀገራቸው ዳር ድንበር የተፋለሙ እንደ መነኩሴ ጤዛ ልሰው ድንጋይ ተንተርሰው ጣፋጭ ወጣትነት ዘመናቸው ለሀገር አንድነት የጨረሱ የቀድሞ ወታደሮችን ወነጀላቸው። እናቴ ይህን ስትሰማ ብድግ ብድግ አለች። አንዘረዝራት፣ አንቀጠቀጣት። ነጠላዋን አነስታ ለቅሶ እንደሚደርስ ቀብር እንደምትሄድ ሴት ዘግዝቅ አለበሰችው። መርዶ እንደሰማ ሰው እሪ ብላ ለቀሰች። እኛም ተደናገጠን። አባታችን የሞተው ዛሬ ነው አለችን። እኔና ታናሽ አረጋጋናት፣ አባበልናት። ብቻ ከምነግርህ በላይ ቅስሟ ተንኮታኮተ። ከዚያ ቀን ጀምሮ ዝምተኛ ሆነች፣ ደነዘዘች፣ ብዙ ብዙ ነገር ሆነች። የአባታችን ሕይወት ብቻ ሳይሆን ስሙም ጠፋ። እናታችን የምታሳዝን እናት ወጣት። ምን ልበልህ አቃተኝ። ሁሉንም ነገር መራቅ ፈለግኩ። ሰው አስጠላኝ። በማላውቃቸው ሰዎች መሃል የመገኘት ከፍተኛ ፍላጎት አደረብኝ። ያለመፈለግ ዕጣ በዙሪያችንና በቤታችን እያጠላ ቀንም ሌሊትም እያንዣበበብን እንዴት እጄን አጣጥፌ ልቀመጥ? ይህንና ሌሎች ነገሮች ተደማምረው ነው የኢኮኖሚ ሁኔታ እየተፈታተነኝ፣ ቀን ቀን ጋራጅ እየሰራሁ ማታ ማታ የግል ኮሌጅ ገብቼ በሶሺዮሎጂ ባለ ዲግሪ መሆን ውጥኔን ግማሽ ላይ ሰርዤ ወደ ሱዳን ተሰድጄ የነበረው ሳይሆንልኝ ቀረናም ተመለስኩ። ይኸው ጸጉር አስተካካይ ሆኜ ቀረው። ነገርና ጸጉር እከረክማለሁ። ሌላ ቀን ጸጉር አስተካካዩ ሳሚ ፊት ለፊት በተሰቀለው መስታወት ውስጥ ፊት ፊቴን እያየ ጸጉሬንና ጺሜን እያሰማመረ ወጉን ቀጠለ። እንዳልኩህ ነው፣ የኔ ነህ በማይልህ ማኅበረሰብ ውስጥ እንደ ማደግ ከባድ ነገር የለም። በሕይወት ውስጥ እንደ መገፍተር፣ ቦታ እንደ ማጣትና እንደሌለህ እንደ መቆጠር ከባድ ነገር የለም። የሚንቅህ እንጂ የሚያቅፍህ በሌለበት ማኅበረሰብ ውስጥ ማደግ ቀላል ነገር አይምሰልህ። አንተ የተመሰጥከው እኔ ላይ በደረሰው ነገር ነው አይደል? በዘራቸውና በጎጣቸው ምክንያት የተገፈተሩ እንደ ደህንነት አባል የተጠረጠሩ መከራ የበዛባቸው ሰዎች አሉልህ። አንዳንዶቹ ደግሞ ሐሳባቸው ምን እንደሆነ ግራ ይገባል። አንዱ ስሙ የጠፋብኝ የኤርትራዊ የፖለቲካ ሰው ኤርትራ የኢትዮጵያ ካላት ብሎ በ1970ዎቹ በትግርኛ ቋንቋ ሲጽፍ፣ የእኛው ጠቅላይ ሚኒስትር መለስ ዜናዊ ደግሞ ኤርትራ መገንጠል አለባት፣ ይህ የሚሆነው ደግሞ በጠመንጃ ኃይል ነው ብሎ በትግርኛ ቋንቋ መልስ ጻፈለት። ያኛው የኤርትራና የኢትዮጵያን ግንኙነት በተመለከተ ጦርነት፣ ጠመንጃ ይውደም፣ የሰላም አበባ ይለምልም ነበረ። መለስ ግን በተቃራኒው አባቴ መጽሐፉ ነበረው።
ስንቶቹ መሰሉ በእናታቸው ኤርትራዊ በአባታቸው ኢትዮጵያዊ በመሆናቸው ብቻ ልክ የሌለው ገፈት የቀመሱት። ልነግርህ አልችልም። ሁለቱም አገራቸው አይደለም፣ ደግሞም ሁለቱም አገራቸው ነው። አባባል ግራ ይገባል። እኔን ሆነ ብትኖር ኖሮ ይገባ ነበር። በልጭንቅላቴ ደግሞ እንዴት ራስን እንደሚያዞር አጠይቅ። ይሄ ቤተ ውበት ለእኔ ትምህርት ቤቴ ነው። ጸጉር ቤት ብቻ አይደለም፣ እማርበታለሁ፣ አስተምርበታለሁ። የማይመጣኝ ሰው አይነት የለም። አብዛኛው ብዙ የህይወት ልምድ አለው። ልምዶቻቸው ደግሞ ገራሚዎች ናቸው። ማታ ወደ ቤቴ እንደገባሁ ቶሎ እንቅልፍ አይወስደኝም። ቀኑን ሙሉ የሰማኋቸው ዜናዎች፣ መረጃዎች፣ ትውስታዎችና ትዝብቶች መለስ ብዬ ኮመኮማቸዋለሁ፣ እመረቅንባቸዋለሁ፣ እገርባቸዋለሁ። የአገሪቱን አጠቃላይ ሁኔታ የምገመግመው እነዚህን አሰላስዬ ነው። እና ከዚህ መቀስር ከሰበሰብኳቸው መረጃዎች አንጻር አገሪቱ አሁን ያለችበት ሁኔታ ምን መስሎ እንደሚሰማኝ ልንገርህ። መንግሥትና ሕዝብ ተፋቷል። ሰማንያውን ባይቀድም አልጋ ለይቷል። አሁን ባለው ሁኔታ መንግሥትና ሕዝብ ቢነጋገሩም አይደማመጡም፣ አይቀላለዱም፣ በአንድ መላስ አይናገሩም፣ በአንድ ልብ አይመሰክሩም። ተለይተዋል። እነሱን ተዋቸው። እኔን የሚያሳስበኝ ሌላ ልባችን ውስጥ በኢትዮጵያና በኤርትራ መካከል ያለውን ድንበር መፍረሱ መደፍረሱ ይመስለኛል። መቼ ነው ሁለታችን እንደ አንድ የምንቆጠረው እንደ አንድ አገር? አንድ የቅርብ ዘመድ አሉኝ፣ ደንበኛዬ ናቸው። እዚያ አንተ የተቀመጥክበት ወንበር ላይ የሚቀመጡ እንኳንስ ተናግረው ልብ ብለህ ስታያቸው እንኳን ዝም ብሎ እንባህ ይመጣል። ምን እንደሆነ ታውቃለህ? ደርግ ስልጣን ላይ ሊወጣ አካባቢ መምህር ነበሩ። የሚያስተምሩት በግል ትምህርት ቤት ውስጥ ነው። የግል ትምህርት ቤቶች ለመምህራን የሚከፍሉት ክፍያ የወደቀ ስለነበር መምህራኑ ተበዝብዘናል፣ የበይ ተመልካች ሆነናል ብለው አመፁ። እሳቸውም ከአመፀኞች መካከል አንዱ ነበሩ። እንደነገሩኝ የትምህርት ቤቱ ጌታ ለእሳቸው ተተኪ የሌላቸው ደግ ሰው ነበሩ። ለእሳቸው ብቻ ሳይሆን ለሌሎች መምህራንና የአስተዳደር ሠራተኞችም ደጉ ሳምራዊ አይነት ሰው ነበሩ። እሳቸው ደግነት አላቸው ማለት ሌሎች የትምህርት ቤት ባለቤቶች ብልግና የላቸው ማለት አይደለም። በየግል ትምህርት ቤቱ ለሌሎች ተበዳዮች እንዳሉ ያውቃሉ። ዘመኑ ደግሞ እንደ ዛሬ አይደለም። ለራስ ብቻ የምትሮጥበት፣ እኔን ካልበረደኝ ሌላው ተራቁቶ ቢያድር፣ እኔን ካልራበኝ ሌላው በረሃብ ተኮራምቶ ቢሰነብት ምን አገባኝ የማይባልበት። እና መምህራኑ አመጻቸው በከንቱ አልወደቀም። የመምህራን ወርሃዊ ክፍያ መስተካከል እንዳለበት ሰልፍ መውጣታቸው ለውጥ አመጣ። የግል ትምህርት ቤቶች ተተኮረባቸው። እሳቸውና ጓደኞቻቸው ራሳቸውን ነጻ ካወጡ በኋላ በቃን አላሉ። ወቅቱ የአብዮት ነበር። ቁጣ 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 ቁጣ፣ በየአቅጣጫው ረብሻ ብቻ። እናም የዘውዱ ሥርዓት ተገረሰሰ፣ ቦታውን ደርግ ያዘው። የሆነ ሆነና እሳቸውና ሌሎች ሰዎች ደርግን ማን መረጠውና ነው ስልጣን ለሚቀመጠው? ሕዝባዊ መንግሥት ካልተመረጠ በቀር ጠመንጃ የነገተ በጠመንጃ የተማመነ ወታደር ሁሉ እንዴት ዙፋን ላይ ይጎለታል አሉ። ያው መቼም ላንተ አልነግርህም። ዘመዴ የያ ትውልድ አባል ሆኖ ለቆምኩለት ዓላማ እስከ ሞት ድረስ ዋጋ ልከፍል ዝግጁ ነኝ አሉ። የኢህአፓ አባል ነበሩ። አንዳንድ ጓደኞቻቸው ቀይ ሽብር ሲፋፋምባቸው፣ አንዳንዶቹ ደግሞ እስር ቤት ተወረወሩ። ዘመዴ ለአምስት ተከታታይ ዓመት እዚሁ አዲስ አበባ ማዕከላዊ ታሰሩ። አስበው እንግዲህ፣ ከእስር እንደተፈቱ ከተማ መኖር ሰለቻቸው። እንደ መታደል ሆኖ ገጠር ጉጂ የሚባል አካባቢ ከጓደኞቻቸው ጋር ሄዱ። ሄደውም በማስተማር ሥራቸውን ቀጠሉ። አዶላ ወደ ተባለ ወረዳ ሄደው የኦሮምኛን ቋንቋ አጥንተው ኑሯቸውን ቀጠሉ። አገቡ፣ ወለዱ። ማኅበረሰቡ አንዲት የጉጂ ኦሮሞ ሴት ፈልጎ ያጨላቸው ደስ ብሎት ነው። እንደ ማንኛውም ባህል የራሱ የሆነ የሚኮራበት መገለጫዬ ነው ብሎ የሚያምንበት እሴት ባለው ማኅበረሰብ ውስጥ ኖሩ። በገዳ ሥርዓት ተመሰጡ። ኖሩ ኖሩ ኖሩና ቤተሰቦቻቸውን ይዘው ወደ አዲስ አበባ መጡ። ባዶ እጃቸውን ሄደው ሚስትና ሦስት ወንድ ልጆች ይዘው መጡ። ልክ አባቴ ለውትድርና ተልኮ ኤርትራዊት ወዶ ሁለት ልጆች ይዞ እንደመጣው መሆኑ ነው። እንዳልኩህ የዘመዴ አባት ትግርኛ ቋንቋ ተናጋሪ ናቸው። ኤርትራዊ ግን ኤርትራን አውቋትም። ለሥራ ጉዳይ ወደ ሰሜን ሸዋ ተጉለትና ቡልጋ ሲመጡ አንዲት ቆንጆ አዩ፣ ተመኟት፣ ወደዷት፣ አገቧት። ከዚያ በኋላ እኚህ የምልህ ዘመዴ ተወለዱ። ዘመዴ ደግሞ የደርግ መንግሥትን አኩርፈው ፖለቲካ ይብቃኝ ብለው ከማላውቃቸው እና እማያውቁኝ ማኅበረሰቦች ጋር መኖር ይቀለኛል ብለው ገጠር ቢገቡ፣ ጉጂ ኦሮሞዎች ዘንድ ቢዘልቁ፣ እግዜር መቼም ተአምር መሥራት አይታክተው ውሃ አጣጭ እንድትሆናቸው አጋር አዘጋጀላቸው።
ማህበረሰቡ አንዲት የጉጂ ኦሮሞ ሴት ፈልጎ ያጨላቸው ደስ ብሎት ነው። እንደማንኛውም ባህል የራሱ የሆነ የሚኮራበት መገለጫዬ ነው ብሎ የሚያምንበት እሴት ባለው ማህበረሰብ ውስጥ ኖሩ። በገዳ ስራ ተመሰጡ ኖሩ ኖሩ ኖሩና ቤተሰቦቻቸውን ይዘው ወደ አዲስ አበባ መጡ። ባዶ እጃቸውን ሄደው ሚስትና 3 ወንድ ልጆች ይዘው መጡ። ልክ አባቴ ለውትድርና ተልኮ ኤርትራዊት ወዶ 2 ልጆች ይዞ እንደመጣው መሆኑ ነው። እንዳልኩህ የዘመድ አባት ትግርኛ ቋንቋ ተናጋሪ ናቸው። ኤርትራዊ ግን ኤርትራን አውቋትም። ለሥራ ጉዳይ ወደ ሰሜን ሸዋ ተጉለትና ቡልጋ ሲመጡ አንዲት ቆንጆ አዩ፣ ተመኟት፣ ወደዷት፣ አገቧት። ከዚያ በኋላ እኚህ የምልህ ዘመዴ ተወለዱ። ዘመዴ ደግሞ የደርግ መንግሥትን አቁርፈው ፖለቲካ ይብቃኝ ብለው ከማላውቃቸው እና የማያውቁኝ ማህበረሰቦች ጋር መኖር ይቀለኛል ብለው ገጠር ቢገቡ ጉጂ ኦሮሞዎች ዘንድ ቢዘልቁ እግዜር መቼም ተአምር መስራት አይታክተው ውሃ ጣጭ እንድትሆናቸው አጋር አዘጋጀላቸው። 3 ልጆችም ወለዱ። ገራሚ አይደለም? ኢትዮጵያዊነት ማለት ምን እንደነበረ። ዋናው ነገር ዘር ቆጠራ ሀረግ መዘዝ አልነበረም። ዋናው ቁም ነገር ኢትዮጵያዊ ሆኖ መገኘት ብቻ ነበር። ደርግ እንደወደቀ በቀይ ሽብር ሰበብ ለተጎዱና ለተገደሉ ግለሰቦች ጥብቅና ቆማለሁ ሲል ደንበኛዬ መጀመሪያም በደርግ ላይ የጠነነ ጥላቻ ስለነበራቸው ከኢህአዴግ ጋር ለመተባበር ተዘጋጁ። ጥሩኝ፣ አቤት እላለሁ፣ ላኩኝ፣ ወዴት እላለሁ አሉ። ተሾሙ፣ ተሸለሙ። በየክፍለ ከተማው የኢህአዴግን ፖሊሲ ለማስፈጸም እንዴት መሰራት እንዳለበት ማብራሪያ በመስጠት የሚያውቃቸው በዛ። በዚህም የተነሳ በስልጣን ላይ ስልጣን ተሰጣቸው። አንድ ቀን ከዋናዎቹ መካከል አንዱ ደወለላቸው። ያን ሰሞን የመገንጠል የማስገንጠል ወሬ ዝነኛ ሆኖ ነበር። ኤርትራ ልትገነጠል የህዝብ ምላሽ የተሰበሰበ ነው የሚባልበት ዘመን ነበር እና ዘመዴ ለካስ መታወቂያው ላይ ኤርትራዊ መሆናቸው ተገልጾልሃል፣ ከዋናዎቹ ላይ ካሉ ሰዎች አንዱ ደውሎ ሄደው ይምረጡ አላቸው። ምርጫው ምን እንደሆነ ያውቃሉ? ነጻነት ወይም ባርነት ነው። ሰሞኑን ለስኮትላንዳውያን የቀረበው አይነት ጥያቄ አልነበረም። እንደ ኢትዮጵያዊ መቆጠር ይሻላችኋል ወይስ ተነጥላችሁ ለብቻችሁ ኑሯችሁን መቀጠል? አቤት አቤት! ዘመዴ ግን ለህዝቡ የቀረበው ምርጫ ስላላስደሰታቸው በታቅቦ ቆዩ። ሥራ የበዛባቸው አስመስለው እስከ መጨረሻው የምርጫ ቀን ቆዩ። የመጨረሻው ቀን ባለፈ ማግስት ደውሎ መርጠዋል ብሎ ጠየቃቸው። እሳቸውም የተጸጸቱ መስለው አመለጠኝ አሉ። ባለሥልጣኑም አስቡ፣ ተራዝመዋል፣ ዛሬ ወይም ነገ ይሂዱና ይምረጡ አላቸው። አሁን ወዴትም ማምለጥ እንደማይችሉ ታወቃቸው፣ ተረበሹ። በዛ ላይ ፖለቲካዊ ሥልጣን አላቸው፣ ስለዚህ ሄዱ። ጥያቄው ነጻነት ወይስ ባርነት ነው። ታወቀ ነው፣ ባርነትን የሚመርጥ የለም አሉና ነጻነትን መረጡ። ቆየና ኤርትራውያን ወደ አገራችሁ ግቡ ተባለ። ሰው እየተላቀሰ ሲሸኛኝ አዩ። በየመንደሩ የተዋለደው የተዛመደው የተጎራበተው ሁሉ ተያይዞ እየዬ ማለት ሆነ። እየዬውም ወደ እሳቸው ቤት ዘለቀ። መታወቂያቸው ተወሰደ፣ ሥልጣናቸው ግን አልተነካም። ወደ አገራችሁ ግቡ የሚለው ቀጭን ትእዛዝ መንፈሳቸውን አወከው። በመሸ ቁጥር ከሚስታቸውና ከልጆቻቸው ጋር መላቀስ ሆነ። ወደ አገሮ ይግቡ ተባሉ። አገሬ ብለው የኖሩላት የኖሩባት የቆሰሉላት ኢትዮጵያን ነው እንጂ ኤርትራን አያውቋትም። እሳቸው ያደጉት ተጉለትና ቡልጋ ሰሜን ሸዋ፣ በልጅነታቸው የሸዋ አበባ ያበባል ገና ብለው እያዜሙ ከአባታቸው አገር ቀርቶ ከአባታቸው ጋር በቅጡ አይተዋወቁ። የተለያዩት በልጅነታቸው ነው እና ወደ አገሮ ይግቡ ሲባሉ እዚያ ማናላቸው? ማን ይቀበላቸዋል? የማያውቁት ማኅበረሰብ ያንተ እንደሆንኩ ተቆጥሮ ተፈርዶብኝ መጥቻለሁ ቢሉት ምን ይላቸዋል? ግራ ገባቸው። ተንገሸገሹ። ራሳቸውን ለማጥፋት አሰቡ። ግን መብት ይሆናል? ልጆቻቸውንስ? ተጠርዘው ወደ ኤርትራ የሚሸኙበት ቀን ሲጠብቁ ሌሎች ከፍተኛ መንግሥት ባለሥልጣናት፣ አንዳንዶቹ ሙሉ ለሙሉ በእናትም በአባትም ኤርትራዊ መሆናቸውን ስለሚያውቁ እኔ በግማሽ ጎን ኤርትራዊ ተብዬ ሁሉ መከራ ካየው ሌሎቹንስ ምን ይሏቸው፣ ወዴት ይሰዷቸው ይሆን ብለው እያሰቡ እያለ በሁለቱ አገራት መካከል ጦርነት ተቀሰቀሰ። ባድመ ያኔ ነፍጠኛ ነው ብለው አውግዘውት የነበረ የፉከራና የቀረርቶ አገረ ሰባዊ ልማድ የሕዝቡን ወኔ ለመቆስቆስ ዘመናትን ያስቆጠረ ልማድ መሆኑን ተገንዝበው ነው መሰል ዳግም ተቀሰቀሰበት። በዚህ ጊዜ
ጦርነቱ ለዘመድ ያልተገመተና ሌላ አዲስ ተስፋ ይዞ መጣ። ኢትዮጵያዊነትን ለተነጠቁና ኤርትራዊ ደም ያላቸውን ግለሰቦች ደግሞ መታወቂያ እንዲሰጣቸው አዘዘ። ግራም አይደለም የተተከለው ሲነቀል የተነቀለው መልሶ ሲተከል። ሳዛኙ ነገር ዛሬ ልጆቻቸው እንደሳቸው ኢትዮጵያዊነት አይሰማቸው ወይስ በዚህ ዘመን የኢትዮጵያዊነት መገለጫ ተቀይሮ ይሆን? ታውቃለህ የመጀመሪያ ልጃቸው ደምበኛ በቀደምበኛ ሙልጭ አለ ህዋታባል ነው። ሁለተኛው ደግሞ ወደናቱ ቤተሰቦች አይደላል ኦሮምኛን በደምብ ያውቃል የኦነግ አባል ነው ተብሎ ስንት እንደታሰረ ስንት እንደተፈታ ለነገር አልችልም። አዲስ አበባ ለማስፋፋት በሚለው መራገብር የኦሮሞ ተወላጆች የከፍተኛ ትምህርት ተቋማት ተማሪዎች በተቃውሞ አልተነሱም? የልጅ የቅስቀሳው ግንባር ቀደም አስተባባሪነት ተብሎ ታስሮ ነበር። አንዱ ልጃቸው ደግሞ ለሀገር የሚጠቅማት የቱ ነው ይላል እንጂ ነገሮችን የሚመለከተው በዘር እየሸነሸነ አይደለም። ይህንንማ ሌላ ቀን እነግርሃለሁ፣ ወይም ከእሳቸው ጋር አገናኝቼ በየዕለቱ ቤታቸው ውስጥ ስለሚፈጠረው ጦርነት፣ ኢህአዲግ በገሃድ ስለከፈተው ጦርነት ራሳቸው ይነግሩሃል። ሳሚ ትረካውን ጨረሰ። ከዚያ ከውበት ሳሎን ከወጣ በኋላ ሳሚ የነገረኝ ታሪክ ከውስጥ እያልወጣ ብሎ ሲረብሸኝ አደረ። እኚህ ኤርትራዊ ተብለው ለጥቂት ከስደት የተረፉት ኢትዮጵያዊ ታሪክ ከውስጥ ያልወጣ አለ። እንደሳቸው ያሉ በርካታ ናቸው፣ ብዙ ናቸው። ኢትዮጵያዊ ነን ብለው ሲያምኑ የቆዩ፣ ለኢትዮጵያ የሰሩ ወይም ለኢትዮጵያ ሰርተናል ብለው የሚያምኑ፣ በዚህ ዘመነ መንግሥት ደግሞ ብዙ የመንፈስ ጉስቁልና የደረሰባቸው። ብቻዬን መሆን ፈለግኩ። ብቻዬን መተከዝ፣ ብቻዬን ወደ አንድ ጸጥ ወደ አለ ካፌ ሄጄ ከራሴ ጋር መጫወት። ሳሚን እየጠበቅኩት ነበር። ወረፋ በስቶበት ሳይሆን ጸጉር የሚሰራውን ሰው በጨዋታ ጠምዶት ስለ ትውልዱ መስቀጥ የጀመረውን ወግ እልባት ላይ እስኪያደርሰው ደንበኛውን ከወንበሩ ለማስነሳት አልቸኮለም። ርዕሰ ጉዳዩ ለኔ አዲስ አይደለም። ሁሌም የሚያሳስበው የትውልዱ እንዳልነበር መሆን ነው። ስለዚህ ትውልድ ሲያወራ የሻገተ እንጀራ እንዲበላ የተገደደ ይመስል ይንገፈገፋል። ቃላትም ስሜቱን ለመግለጽ ይደክሙበታል። ደግሞ ሬዲዮኑን ቢዘጋ ምን አለበት? ላይሰማው ለምን ይከብተዋል? በገዛ ፍቃዴ የሬዲዮኑን ድምፅ ቀነስኩና የሰነባበቱ መጽሔቶችን ማገላበጥ ያዝኩ። ብዙዎቹን መጽሔቶች አውቃቸዋለሁ። አብዛኞቹ መጽሔቶችና ጋዜጦች በህትመት ሜዳ ራሳቸውን አግልለው አንባቢውን የመረጃ ጾመኛ አድርገውታል። ጥቂት የፖለቲካ ጋዜጦችና መጽሔቶች ናቸው ውርውር የሚሉት፣ ፈራተባ ብልጭ ድርግም እያሉ፣ አንዴ ቁጣቸውን ሌላ ጊዜ ደግሞ ፈገግታቸውን ለመንግሥት እየለገሱ። ብረታችን ከተሰደዱት፣ ከታገዱት፣ ከታሰሩት፣ ከተወነጀሉት አይደለም ለማለት የፕሬሶቹ አለመኖር በይበልጥ የፖለቲከኞቹን ቤት ባዶ አድርጎታል፣ አራቁቶታል፣ አጨልሞታልም። እነዚህ አሁን በሕይወት የሌሉትን መጽሔቶችንና ጋዜጦችን ማየት ወደ መቃብር ስፍራ አካባቢ ሄዶ በየሐውልቱ ላይ የታተሙ ምስሎችን፣ በየሐውልቱ ላይ የተጻፉ መግለጫዎችን፣ በየሐውልቱ ላይ የተቀመጡ የደረቁ አበባዎችን እንደ መመልከት ነው። በትዝታ፣ በጸጸት፣ በትካዜና በምሬት ይኸው እጄ ላይ ተደርድረዋል። እንዳይመጡ የተሸኙ፣ ነፃ እንዳይሆኑ የታሰሩ፣ እንዳይወለዱ የተጨናገፉ የፖለቲካ መጽሔቶች። የተቀመጥኩት መግቢያው በር አጠገብ ነበር። የሆነ ሰው እጀርባዬ እንደቆመ ትከሻዬ ነግሮኝ ቀና አልኩ። ቀና ስል ከዚህ ቀደም አይቻቸው የማላውቃቸው አንድ አረጋዊ ጥቁር እንደለበሱ የረዘመ ጺማቸውን እያፍተለተሉ አየኋቸው። ጸጉር አስተካካዩ ሳሚ አላያቸውም ነበር። ቀና ሲል አንድ የሆነ ሰው መግቢያ በሩን ጋርዶታል።
የተለየ ትኩረት አላሳያቸውም ነበር። ከቆሙበት ቦታ አንዳችም የሆነ እንቅስቃሴ አለማሳየታቸው ግን ትኩረቱን ሳበውና አይኑን በድጋሚ እሳቸው ላይ ጣለ። ደመጠራጠር ብሎ አይኑ ላይ ጸጉር የበነነበት ይመስል ባይበሉባው የጠራረገ አተኮረባቸው። ጅምጅምራት ያዩ የት ነበር ማውቃቸው አይነት ነበረ። አሁን ግን ተለወጠ። ተጠራጥሮ ተጠቃቸው። ተጠራጥረውን ነገር እርግጠኛ ሆነ። ሰውየውን ለየቷቸዋል። ማን መሆናቸውን መለየቱ ግን ደስታ አላመጣለትም። ድንገተኛ ድንጋጤ አይኑ ላይ፣ ፊቱ ላይ፣ እጁ ላይ እንዲሁም በመላ አካላቱ ላይ ሁሉ ተዘርቶ በፍጥነት ሲበቅል አየው። ምን ነው ጋሼ? አላቸው። መቀሱን እቃ መደርደሪያው ላይ ቀኝ እጁን አገጩ ላይ አሳረፈው። ምን ነው ጋሼ? አባባሉና አደነጋገጡ እኛንም ጭምር አስደንግጦናል። ከው ወብሎ ቀርቷል። ጸጉር እየተሰራለት የነበረው ደንበኛም የሙያተኛውን ፊት ለፊቱ ባለው መስታወት መከታተል ብቻውን አልበቃ ብሎት ፊቱን ወደ ሁለቱ አዙሮ ልክ እንደኛ እነሱን ይከታተል ገባ። ምን ነው ጋሼ? በጥያቄው ድምጸት መስማት የማይፈልገው ምላሽ እንዳለ ገብቶናል። ሰውየው ሐዘን አጥልቶባቸዋል። ተሰብረዋል። አንዳች የተነጠቁት ነገር እንዳለ ያስታወቅባቸዋል። ምን ነው? ምን ደረሰቦ? ሊቀመጡ ወንበር አመቻቸላቸው። አጠገባቸውም ሆነ። የሚያደርገው ነገር የቸገረው መሰለ። አዘነ። ተከዘ። እሳቸውም አንገታቸውን ዘለስ አድርገው ተወኝ ልጄ ተወኝ፣ የኔ ነገር አልቅም አሉ። ምን አጋጠመው? ልጄ ሙት ዓመቴን እያከበርኩ ነው። መቼም እግዜር አንዳንዱን አንድ ጊዜ ብቻ አይገለውም። እየሞተ እንዲነሳ፣ እየተነሳ እንዲሞት ያደርገዋል። እኔም እንዲያን የሆንኩት እኔ ብቻ ሳልሆን መሰሎችም እንዲያን የሆኑት ልጄ። ግራ ገባን። የሆነ የተምታታ ነገር እያወሩ እንደሆነ ተረዳው። የቅርብ ቤተሰብ አለ ጸጉር ተስተካካዩ። እንዲህ መጠየቅህ ጺሜን ማሳደጌን በአካል መጎዳቴንና ጥቁር መልበሴን አይተህ ነው አይደል? አየህ ልጄ፣ እኔ አንድ አይደለሁም፣ ብዙ ነኝ። ብዙ ሟቾች፣ ብዙ እስረኞች በውስጥ ያሉ። እኔ የሚሰማኝ ስሜት ሁሉ የእነሱ ነው። የእነሱን ሐዘን ለማስታመም የሚችል ጫንቃ እግዚአብሔር የፈጠረልኝ ያለ ምክንያት አይደለም። ጸጉር አስተካካዩ እያዩት እንዳልሆነ እርግጠኛ ሲሆን በምልክት አንድ ነገር ነገረን። እየለቀቁ ነው፣ አእምሯቸው ጤና አይደለም እያለን እንደሆነ ተረጎም ነው። ተነሳና ሼቨሩን በቂንጥ ይዞ የተለመደ ሥራውን ቀጠለ። እሳቸውም ብሶታቸውን ቀጠሉ። ጎበዝ ጎበዝ፣ ስንት ጊዜ እንሙት? ስንት ጊዜ በስንቶቹ እንገደል? እናንተ የአንደኛ ደረጃ ትምህርታችሁን በምትከታተሉበት ጊዜ እኔ የት የነበርኩ ይመስላችኋል? ምን የተደረግኩ ይመስላችኋል? 1976 ዓመተ ምህረት ማለት የሰቀቀን ዘመን ነበር። የኡታ የድንጋጤ የስጋት ዓመታት። ደርግ የአብዮቱ ጠላቶች ናችሁ ብሎ ከየተሰማራንበት ስፍራ እየለቀመ ለስር ሲዳርገን ማን ከጎናችን ቆመ? በራሱ በደርግ ጽፈት ቤት በራሱ ሕዝባዊ ድርጅት ውስጥ አብዮቱን እያገለገልን ነው ብለን በምናምንበት ዘመን ሕዋትና ሻቢያ የገንጣይነትና አስገንጣይነት ሚና ለመጫወት የሚያደርጉትን ጥረት በምናወግዝበት ዘመን ተያዝናታ በደርግ መደፍ ተለቀምን። ደርሰንባቸዋል ተባለን፣ ተወገዝ ነው፣ ተቀፈደር ነው፣ ተደበደብ ነው። ምን ያልሆን ነው አለ ልጆች። ከላይ እሳት ከታች እሳት። በስንቱ ቢላዋ እንታረድ፣ በስንቱ የፖለቲካ መስቀል እንቸንከር። ማን ይቀበለን? ተቀባይ ያጣን ደብዳቤዎች ሆን። መጽሔቶቹን በሥርዓት ድርድሬ ወደ ነበሩበት መለስኳቸው። ሽማግሌውን በሙሉ ልቤ ማዳመጥ ፈለግኩ። ምን ብዬ ልንገራችሁ? ይሄ ትውልድ አያውቀንም፣ አላወቀልንም። ደርግና ሕወሓት በእኛ ላይ የተጫወቱትና የተጫወቱ ያለውን የፖለቲካ ቁማር አያውቅልንም። ለነገሩ እኛስ ብንሆን ጠልቀንና ጠንቅቀን መቻወቅ ነው። በእኛ ላይ የሚደረገውን ሽኩቻ፣ በእኛ ላይ የሚፈጸመውን ጨዋታ መቻወቅ ነው። ድራማው መቻለቀ። አዎ እንዲህም እንዲያም ሆኗል።
ደርግ በቤርሙዳ በማዕከላዊና ሌላ ሌላ ቦታ በታጎርን እስረኞች ላይ የተለየ ስምነት በሬት አተመብን። አብዮታዊ መንግሥት ህብረተሰቡን እንዲያገለግል በሰጠው ኃላፊነትና ሥልጣን በመጠቀም ጥቂት መሰል ካህዲዎች በማስተባበር አብዮቱን ከማገልገል ይልቅ በጠባብነት ነቀርሳ ተይዞ በእርሱ የሚመሩ ጥቂት ግለሰቦች የውስጥ የህወሓት አርበኛ በመሆን አገሩን ወገኑን ወቅቷል። አብዮቱን በመካድ ያሳደገችውን የእናት አገሩን የኢትዮጵያን ጡት ነክሷል ስንባል ዓለም ደርሶልናል። አቤቱታችን ተሰምቷል። አያችሁ ልጆች፣ የሚታተምባችሁን ስም እስክታስፈቁ ድረስ ብዙ መከራት ያላችሁ፣ እኔ በታሰርኩበት ዘመን የለም እናንተ የምትሉኝን አይነት ሰው አይደለሁም፣ በግ አይደለሁም እንዳሻችሁ ወዳሻችሁ የምትወስዱኝ በማለታቸው እነ ኅሩይ አስገዶም ከደርጎች ጋር አልተታኮሱም? ኅሩይ ራሱ በተኩሱ ልውውጥ አንድ ሁለቱን አቁስሎ በመጨረሻ አልተገደለም? ተገሏል። እናንተ ይህን አታውቁም፣ ብታውቁም አትደነቁም። አንድ ሰው መልሶ መላልሶ ሲገደል ለምን ብላችሁ አትጠይቁም? ደርግ አለቦታችን አውሎ አለሚዛናችን ሰፍሮ በወጣትነት ዕድሜያችን ላይ ቀልዶበታል፣ ሸንቶበታል። በጅምላ ነበር የታሰር ነው። ከመቀሌ፣ ከአዲስ አበባ፣ ከድሬዳዋ ከያቅጣጫው ነበር የተሰበሰብ ነው። አብዮቱን ቦርቡራችኋል፣ ከውሃት ጋር አብራችኋል ተብለን በየሆኑ ቤት ማቀቅን አልኩ። አለ ምክንያት መታሰር፣ መገረፍ፣ መማቀቅ ብቻ ነው። ከምኑም ከምናምኑም የለንበትም በማለታችሁ በአካልም በመንፈስም የምትጎዱበት ሁኔታ ሲመቻች ጸረ ሕዝቦች ተብላችሁ ጠመንጃ የያዘ ሁሉ ሲዘባበትባችሁ ኧረ ምኑ ቅጡ። ዝም ብዬ ማዳመጤን ቀጠልኩ። ጸጉር አተስተካካዩ እሳቸውን መስማት አቁሟል። ሳይሰለቸው አልቀረም።